እግዚአብሔርን ደስ የሚያሰኘው መስዋዕት። አሜን። እግዚአብሔርን ደስ የሚያሰኘው መስዋዕት የኛ ስጦታ እግዚአብሔርን ደስ የሚያሰኘው መስዋዕት ነው። እሱ ከሰጠን ስንሰጠው እግዚአብሔር መስዋዕት ይለዋል፣ ደስ ይሰኝበታል። ቃሉ የሚለው ይሄን ነው። ዛሬ ይሄንን ቃል ነው እንማረው። ጌታ የተባረከ ይሁን። ክፍሉን አንዴ ክፈቱና ከማቴዎስ ወንጌል ምዕራፍ 6 ቁጥር 19ን አብረን እናነባለን። ማቴዎስ 6 ቁጥር 19 እና 20 በእርግጥም እስከ 22 ነው የምንነጋገረው፣ ግን እስከ ቁጥር 20 መግቢያውን ላንብላችሁና ከዛ ወደ መልእክቱ እንገባለን። ብልና ዝገት በሚያጠፉት ሌቦችም ቆፍረው በሚሰርቁት ዘንድ ለእናንተ በምድር ላይ መዝገብ አትሰብስቡ። ነገር ግን ብልም ዝገትም በማያጠፉት ሌቦችም ቆፍረው በማይሰርቁት ዘንድ ለእናንተ በሰማይ መዝገብ ሰብስቡ። አብረን እስቲ እንናገረው የእግዚአብሔርን ቃል። ሕይወት ስለሆነ ጌታ የተባረከ ይሁን። አሁን ስናነበው ራሱ ይጋባል እና አብረን እናነበው። አብረን ብልና ዝገት ቆይ፣ ድምጻችሁ አይሰማኝም። ይሄ ሁሉ ህዝብ ከኔ የበለጠ ነው የሚናገረው። እሺ፣ እንደገና እናነበው። ብልና ዝገት በሚያጠፉት በሚሰርቁት ዘንድ ለእናንተ በምድር ላይ መዝገብ አትሰብስቡ። ነገር ግን ብልም ዝገትም በማያጠፉት ሌቦችም ቆፍረው በማይሰርቁት ዘንድ ለእናንተ የት ሰብስቡ? የት ይሰብሰብ? በሰማይ ሰብስቡ። ጌታ የተባረከ ይሁን። ምድር ላይ ሆናችሁ አካውንታችሁን ወደ ሰማይ ማድረግ ትችላላችሁ። እግዚአብሔር ስሙ የተባረከ ይሁን እና ምድር ላይም ጀምረን በምድር ማለቅም ይችላል። ነገር ግን ደግሞ ከምድር ማሻገርም ይቻላል እና እግዚአብሔር ለልጆቹ የሰጠው ጥበብ ነው። ይሄ መገለጥ ነው። በኋላም እናየዋለን። የሰውነት መብራት አይንህ ናት ይላል እና አይንህ ጤነኛ ከሆነች ሰውነትህ ብሩህ ነው፣ አይንህ ከታመመች ደግሞ ሰውነትህ ጨለማ ነው። እንዴት ይጨልም ይላል ወገኖቼ? የገንዘብ መገለጡ ከሌለን ውስጣችን ጨለማ ነው ይላል እግዚአብሔር ቃል። እዛ ላይ የሚናገረው ሰዎች ያችን ብቻዋን አውጥተው ስለ መንፈሳዊ መገለጥ ነው የሚያወሩት። ጌታ ግን የሚሰብከው ስለ ገንዘብ ነው እዛ ላይ እና ገንዘብ ላይ ትክክለኛውን እይታን ካጣን ያለነው ጨለማ ውስጥ ነው። እግዚአብሔር ከዚህ ያውጣል። አሜን አሜን። ስለዚህ ይሄ ቃል ነፃ የሚያወጣ ቃል ነው። ጌታ የተባረከ ይሁን። እስካሁን ለምን ሳይሰበክ እንደቀረ አላውቅም። ትላንትና እንነጋገር ነበር ከአንዳንድ ወገኖች ጋር። የማይደፈር መልእክት ምንድን ነው ሲባል ስጡ ይሰጣችኋል። የማይደፈር መልእክት ነው። ቸርች ውስጥ ብዙ ሲሰበክ አትሰሙትም። ምናልባት መባል ይሰበሰብ ሲል አጭር ቨርስ ይነበባል እንጂ ይህንን ቃል አይነገርም፣ አይሰበክም። ብዙ ቦታ ላይ ራሳቸው ፓስተሮቹ ሌላ ፓስተር ይስበክ ነው የሚሉት። በጣም ይገርመኛል። ያው እግዚአብሔር ጸጋውን ሲያበዛ እንናገራለን። ጌታ ስሙ የተባረከ ይሁን። እንጸልያለን፣ አጭር ጸሎት። ጌታ ሆይ ተባረክ። እስቲ የጌታ መንፈስ እንዲናገረን ጸልዩ። እናመሰግናሃለን ጌታ ኢየሱስ፣ የቃሉ ባለቤት አንተ ነህ ጌታ ሆይ። ከእግዚአብሔር ምክር አንድም እንኳን አልቀረም እንደሚል ቃልህ ምክርህ በሙላት ወደ እኛ እንዲመጣ በኢየሱስ ክርስቶስ ስም ጸልያለሁ። የእግዚአብሔር ቃል ሕፃናትን ጠቢባን ያደርጋል እንደሚል ቃልህ በሁሉም ነገር ጥበበኞች እንድታደርገን በጌታ በኢየሱስ ስም እለምንሃለሁ። ዛሬ መንፈስ ቅዱስ በሕዝብ መካከል ተመላለስ፣ ሕዝብህን በዚህ ሕይወት ቃል ደስ አሰኘው። በጌታ በኢየሱስ ክርስቶስ ስም አሜን። የታደልንን ዛሬ የታደምን ጌታ ይባረክ እና እግዚአብሔር ሁልጊዜ መልካም ነው። ነገር ግን በእግዚአብሔር ማዕድ መገኘት እግዚአብሔር እንደመስማት ምንም ጥሩ ነገር የለም በሕይወት ዘመናችን ሁሉ እና በሳኦል ገበታ ላይ ያልተገኘው ዳዊት የታለ ብሎ ሳኦል ራሱ ሲቆጣ ታያላችሁ አይደለም? ሳኦል ገበታይን እንዴት ብሎ ሳኦል ሲቆጣ፣ ያ የንጉሥ ገበታ ነው፣ ምድራዊ ንጉሥ። የሰማይ ንጉሥ ደግሞ በራሱ ገበታ ስንገኝ ደስ ይለዋል። ጌታ የተባረከ ይሁን እና ጌታን አክብራችሁ በዚህ ቦታ ላይ የእግዚአብሔርን ቃል ለመስማት የታደማችሁ ሰዎች እንኳን ደስ አላችሁ እላችኋለሁ። ተባረኩ እና ስለ መስጠት ወይም ስለ አስራት ስንነጋገር
አንዳንድ ሰዎች አስራት ህግ ነው የሚሉ ሰዎች አሉ። አስራት ህግ ነው፣ ህግ አሁን ተሽሮ በጸጋ ስር ነው ያለነው፣ ስለዚህ አሁን ስለ አስራት የሚሰበክበት ጊዜ አይደለም ይላሉ ሰዎች። ነገር ግን ወገኖቼ፣ ግን አስራት አምልኮ ነው። አስራት ህግም አይደለም አምልኮ ነው። እግዚአብሔርን ማምለክ ነው አስራት ማለት። እግዚአብሔር ከሰጠህ፣ እግዚአብሔር ሰጥቶኛል፣ ይሄን የሰጠኸኝ አንተ ነህ፣ ጉልበት የሆንከኝ አንተ ነህ፣ አንተ ነህ ወደ እጄ እንዲገባ አደረግክ አለ አይደለም። ሩጫ ለፈጣን አይደለም፣ ስለ ሰራው ያገኘሁት አይደለም፣ ስለ ማርከኝ ያገኘሁት ነው ብለን ከሰጠን መልሰን ወደ እግዚአብሔር እናቀርባለን፣ አስራታችን እናስገባለን ማለት ነው። በመጽሐፍ ቅዱስ ላይ ስትመለከቱ አስራት መቼ ነው የተጀመረው ብላችሁ ብትጠይቁ፣ በሙሴ ዘመን በህግ ዘመን አይደለም፣ በአብርሃም ጊዜ ነው የተጀመረው። አብርሃም ዘፍጥረት ምዕራፍ 14 ላይ መጽሐፍ ቅዱስን ስታነቡ አብርሃም ከአምስት ነገስታቶች ጋር ይሄ የሰላም ሰው ተዋጋ ስለ ሎጥ እና ከተዋጋ በኋላ አሸንፎ ሲመለስ እግዚአብሔር ከሱ ጋር ስለነበረ ጌታ የተባረከ ይሁን። አብርሃም ተዋጊ አይደለም፣ ጦረኛም አልነበረም እና ወታደር አላዘጋጀም። የቤቱ ሎሌዎች ናቸው ያሉት። ነገር ግን ሎጥ ተማረከ ሲባል ተነስቶ ወጣ። እግዚአብሔር ከኔ ጋር አለ። አሜን አሜን። ስለዚህ ወጣና እነኚህን አምስት ነገስታቶች ተዋግቶ እግዚአብሔር ስለነበረ አሸነፈ። ማርኮ ሲመለስ ብዙ ምርኮ ማርኳል። ሲመለስ በመንገድ ላይ መልከጸዲቅ ማለትም የሳሌም ንጉስ የሰላም ንጉስ እና ይሄ መልከጸዲቅ የሰላም ንጉስ እና የሰላም ንጉስ እና ሳሌም ሰላም ነው ይሄ የጽድቅ ንጉስ። እሺ ጌታ ይባርካችሁና ተሰወረ። እና እሱ ማን ነው ሲባል ያው አባትና እናት የሉትም ለዘመኑ ጥንት ለህይወቱ ፍጻሜ የሌለው የተባለለት ያው የኢየሱስ ክርስቶስ ታይፖሎጂ ነው። ክርስቶስ ኢየሱስ በስጋ ከመምጣቱ በፊት በልዩ ልዩ መንገድ በአካል ተገልጧል ለእግዚአብሔር ሰዎች። እና ለአብርሃም የተገለጠበት አንዱ መገለጥ መልከጸዲቅ ነው። እና እንደ ሊቀ ካህን ሰው ሆኖ ሊመጣ ያለው ኢየሱስ ክርስቶስ ተገለጠ። መቼም ሊቀ ካህን ለመሆን መጀመሪያ የሰውን ነገር መቅመስ አለበት። ስለዚህ በዛ ተመስሎ መጣ ብሎ የእግዚአብሔር ቃል ይናገራል። ለእሱም አስራትን እንዳስገባ ትመለከታላችሁ። ያንን ከማረከው ነገር ውስጥ አስረኛውን እጅ አንድ አስረኛውን ለእግዚአብሔር እንዳቀረበ ትመለከታላችሁ። እና አብርሃም እግዚአብሔርን አመለከ። በዮሐንስ ወንጌል ላይ ስትመለከቱ እኛ የአብርሃም ዘር ነን ያሉ ሰዎች እንደነበሩ ታስታውሳላችሁ። የሃይማኖት ሰዎች ናቸው። የአብርሃም ዘር ነን ያሉ ሰዎች አሉ። ጌታ ኢየሱስ ክርስቶስ እናንተ የአብርሃም ዘር ብትሆኑ አብርሃም የሰራውን ስራ ትሰሩ ነበረ ነው ያላቸው አይደለም? እናንተ የአብርሃም ዘር ብትሆኑ ኖሮ አብርሃም እኔን እኮ ያከበረ ነው፣ አብርሃም ያመለከኝ ነው፣ አብርሃም ለእኔ የሰዋ ነው፣ ራሱን የሰጠ ነው። አብርሃም የእሱ ዘር ብትሆኑ እናንተ እኔ ልትገሉ ትፈልጋላችሁ ነው ያላቸው ጌታ ኢየሱስ። እሱ የሰራውን ስራ ትሰሩ ነበረ። አብርሃም ምንድን ነው የሰራው ስራ ብላችሁ ብትጠይቁ አብርሃም እግዚአብሔርን አመለከ። ጌታ ስሙ የተባረከ ይሁን። እና መጽሐፍ ቅዱስ ሲናገር ይሄ ብሉይ ኪዳን ላይ ብቻ የቀረ ነገር እንዳልሆነ ዕብራውያን ምዕራፍ 7 ላይ እንደገና እግዚአብሔር ይናገራል። የሳሌም ንጉስና የልዑል እግዚአብሔር ካህን ምዕራፍ 7 ላይ ነው የሆነ ይህ መልከ ጸዲቅ አብርሃም ነገስታትን ገድሎ ሲመለስ ከእሱ ጋር ተገናኝቶ ባረከው ይላል። እና አብርሃም ነገስታትን ገድሎ ሲመለስ ባረከው። ይህን የሚያወራው የት ጋር ነው? ዕብራውያን ምዕራፍ 7 ላይ ነው። እና ብሉይ ኪዳን ላይ የቀረ ታሪክ እንዳልሆነ ወደ አዲስ ኪዳንም የመጣ ጉዳይ እንደሆነ እንድትመለከቱ ነው። እና ለእርሱም ደግሞ አብርሃም ከሁሉ አስራት አካፈለው። ለማን ነው? ደሱ ለመልከ ጸዲቅ። እና ከሁሉም አስራትን አካፈለው ብሎ ይናገራል። እና የስሙ ትርጓሜ በመጀመሪያ የጽድቅ ንጉስ ነው፣ ኋላም ደግሞ የሳሌም ንጉስ ማለት የሰላም ንጉስ ነው። አባትና እናት የትውልድ ቁጥርም የሉትም፣ ለዘመኑም ጥንት ለህይወቱም ፍጻሜ የለውም። ዳሩ ግን በእግዚአብሔር ላይ ተመስሎ ለዘለዓለም ካህን ሆኖ ይኖራል ብሎ የእግዚአብሔር ቃል ይናገራል። ስለ መስጠት ስናወራ ሁለት አይነት መስጠቶች እንዳሉ የእግዚአብሔር ቃል ያስተምራል። አንዱ መስጠት ለመንግስት የምንሰጠው ለመንግስት፣ ያ ለመንግስት የሚሰጠው ታክስ ነው። ታክስ ማለትም ግዴታ ነው፣ ወደድንም ጠላንም። ልክ ደሞዛችን ሲከፈል ደሞዝ ሲሰጠን አማክረውን አይደለም የሚቀንሱት፣ ከደሞዛችን ላይ ይቆርጣሉ። ከደሞዛችን ወደ እኛ ሳይመጣ ገንዘቡ መጀመሪያ ተቆርጦ መንግስት ይወስዳል። ያ ግዴታ ነው። መጽሐፍ ቅዱስ የቄሳርን ለቄሳር ይላል። ስለዚህ ለመንግስት የሚገባው ለመንግስት ይሰጣል። ነገር ግን ደግሞ ሁለተኛው ደግሞ ለእግዚአብሔር ነው። ለእግዚአብሔር የምንሰጠው አስራት ተገደን አይደለም። እንደገና ደገሙት፣ ተገደን አይደለም እና በደስታ ነው፣ አምልኮ ነው። እግዚአብሔር በግድ አምልኮኝ የሚለው አምላክ አይደለም። ደስ ይበላችሁ። እግዚአብሔር የሚመለከው ወገኖቼ በደስታ ነው።
እግዚአብሔር ደስ ብሎት የሚሰጠው ሰው ነው የሚወደው ይላል። እግዚአብሔር ከኛ የሚቀበለው በደስታ የሰጠነው ነው። እጃችን ላይ እንኳን ዘርግተን ልባችን ንፉህ ከሆነ አልሰጠነው። ይሄ ሰጥቶ ሊሆን ይችላል። እዚህ ጋር ግን ስላልሆነ አይቀበለውም እግዚአብሔር። የሚገርማችሁ ነገር በአዲስ ኪዳን ላይ ስትመለከቱ ይሄ መስጠት አምልኮ ፍቅር ነው። ከእግዚአብሔር ጋር ያለን ኢንቲሜት የሆነ እግዚአብሔር ሆይ እወድሃለሁ አመልክሃለሁ የምንልበት መንገድ ነው። ሁለት አይነት ስጦታ እንዳለ እንመለከታለን። ጌታ ይመስገን። ታዲያ ወደ አዲስ ኪዳን ስንመጣ ኢየሱስ ክርስቶስ አስራት ያለ ነገር እንደሆነ እንደውም አሻሽየዋለሁ ነው ያለው። ይህንን በምን ላይ ታገኛላችሁ መሰላችሁ? በማቴዎስ 23 ላይ ስትመለከቱ እናንተ ግብዞች ይላችኋል፣ የሃይማኖት ሰዎች ናቸው። አሁንም እዚህ ቦታ ላይ ጻፎችና ፈሪሳውያን ከአዝሙድ ከእንስላል ከከሙን አስራት ስለምታወጡ አሁን ህዝቡን ከልዩ ልዩ ንግድ ውስጥ አስራትን ይወስዳሉ። እነኚህ የሃይማኖት ሰዎች ፍርድንና ምህረትን ታማኝነትን ስለምትተው ይላቸዋል ጌታ ኢየሱስ ክርስቶስ። አሁን አስራቱን እንደው ሲናገራቸው ወዮላችሁ ካላቸው በኋላ ሌላውን ሳትተው ልገቡት እንደገና ሌላውን ሳትተው ይህን ልታደርጉ ይገባችሁ ነበረ። አስራቱን ማስገባታችሁ ትክክል መልካም ነው እናንተ ግብዞች፣ ነገር ግን የታለ ፍርድ አላቸው ጌታ? የታለ ምህረት? የታለ ታማኝነታችሁ? ብሎ ጌታ እግዚአብሔር እንደገና እነኚህ የሃይማኖት ሰዎች ይህንን ማድረግ ነበረባችሁ። ስለዚህ አሁን እኔ የምፈልገው መስዋዕቱን ብቻ አይደለም፣ እኔን አፕሮች ብታደርጉኝ ትክክለኛ በሆነ መንገድ ነው። ልባችሁን አላገኘሁትም ነው የሚላቸው። ትሰውልኛላችሁ ነገር ግን ምህረት የላችሁ። ትሰዋላችሁ ነገር ግን ፍርድን አታደርጉም፣ በጽድቅ አትፈርዱም። እንደገናም ደግሞ ትሰውልኛላችሁ ታማኞች አይደላችሁም እያለ እግዚአብሔር አንካሳ መስዋዕት እግዚአብሔር ሊቀበል እንደማይፈልግ በግልጽ ነው የተናገራቸው። በነገራችን ለአዲስ ኪዳን ላይ ሰዎች አስራት የለም ብሎ የሚናገሩ ሰዎች ጌታ ኢየሱስ ክርስቶስ ይሄንንም ልታደርጉ ይገባችሁ ነበር፣ ሌላውን ሳትተዉ ማለት በብሉይ ኪዳን ላይ እግዚአብሔር አምላክ ከአብርሃም ጋር አብርሃም የነበረበት ጊዜ የተስፋ ዘመን ነበር። እግዚአብሔር በተስፋ ነው ያወጣው አብርሃም። የሕግ ዘመን አልነበረም። በተስፋው ዘመን እግዚአብሔር አምላክ ስለ መስጠት አብርሃም አወቀ፣ ተማረ። ከማን ተማረ ይመስላችኋል? ከመልከ ጸድቅ። ከመልከ ጸድቅ የተባረከ ይሁን። ከመልከ ጸድቅ በጊዜው ይሄ ጻድቅ ንጉስ ለአብርሃም ገልጦለታል። ስለዚህ አብርሃም ማርኮ ሲገባ በቀጥታ ለዚህ ለመልከ ጸድቅ የሚገባውን መስዋዕት መጀመሪያ ለሱ ሰጠ ይላል። እና ከዛ በኋላ ምርኮን ያው እንደሚያስፈልግ አደረገ። ጌታ ስሙ የተባረከ ይሁን። ታዲያ ጌታ ይሄንን ሳትተው ይሄን ልታደርጉ ይገባ ነበረ ብሎ ይናገራቸዋል። ወገኖቼ ስለ መስጠት በትክክል ከእግዚአብሔር ቃል ላይ ከተረዳን እኛም የተባረክን፣ ሐሳባችን በትክክል በእግዚአብሔር ቃል ከተቃኘ እግዚአብሔር እዚህ ጋር እንደተናገረኝ እናንተ መስማት ከቻላችሁ ተባርካችኋል። ጌታ ስሙ የተባረከ ይሁን። ሁለተኛ ቆሮንቶስ ምዕራፍ 9 ላይ ቁጥር 6 ጋር ስትመለከቱ ይሄን እላለሁ አለ ጌታ እና እንትን ጳውሎስ በጥቂት የሚዘራ በጥቂት ደግሞ ያጭዳል፣ በበረከት የሚዘራ በበረከት ደግሞ ያጭዳል። ከእናንተ አፍ ልሰማ ነው የምፈልገው ይሄንን ነገር። ይሄን እላለሁኝ በጥቂት የሚዘራ በጥቂት ደግሞ ያጭዳል፣ በበረከት የሚዘራ በበረከት ደግሞ ያጭዳል። አሁን ጥቂት መዝራት፣ ጥቂት ማጨድ፣ በበረከት መዝራት፣ በበረከት ማጨድ የእግዚአብሔር ቃል ነው የሚለው ያጭዳል። እግዚአብሔር ከእሱ ቀጥሎ ያለም ቃል ተመልከቱ፣ በደስታ የሚሰጠውን ይወዳል። ምን ይወዳል? እግዚአብሔር አምላክ በደስታ የሚሰጠውን ይወዳል። እግዚአብሔር አምላክ እያንዳንዱ በልቡ እንዳሰበ ይስጥ። ታውቃላችሁ፣ እያንዳንዱ በልቡ ውስጥ ወገኖች ደስታ ከሌለ፣ በልቡ ውስጥ የእግዚአብሔር ፍቅር ከሌለ፣ በልቡ ውስጥ እግዚአብሔርን አመልክሃለሁ ካላልከው ይሄኛውን አታድርግ ነው የሚለው እግዚአብሔር ቃል። በልቡ እንዳሰበ ይስጥ ካለ በኋላ በግድ አይደለም። እስቲ በግድ አይደለም በሉ። በግድ አይደለም፣ በሐዘን አይደለም፣ በግድ አይደለም። ዋው! አምልኮ ነው። ጌታ ይመስገን። እና ማንኛውም አማኝ ወገኖቼ ገንዘብን በአግባብ መጠቀም መልመድ አለበት። እግዚአብሔርን በገንዘቡ ሊያመልክ አማኝ በመንግስቱ ውስጥ ትልቅ ጥሪ አለው። አምልኳችን ወገኖቼ መዝሙር ብቻ አይደለም፣ ቅኔ ብቻ አይደለም፣ ስብከት ብቻ አይደለም፣ ጸሎት ብቻ አይደለም። አምልኳችን ገንዘባችን ነው። ገንዘባችንም በመንግስት ውስጥ ቦታ አለው። የእግዚአብሔርን መንግስት ማሮጥ እግዚአብሔር ለመንግስቱ ስራ ሩጫ ያመነው እኛን ባርኮ ከኛ የሚወጣው አስራት የእግዚአብሔርን ስራ እንዲያሮጥ ነው። የእግዚአብሔር ሐሳብ ይሄ ስለሆነ፣ ስለዚህ የመንግስቱ አካል የሆናችሁ ሁላችሁም በዚህ ነገር ላይ ጌታ ኢየሱስ ክርስቶስ ይፈልጋችኋል። ጌታ ስሙ የተባረከ ይሁን። ብዙ ክርስቲያኖች ትንሽ ወይም ምንም ባለመስጠት ይፈተናሉ። ወገኖቼ ትንሽ ወይም ምንም ማለት ትንሽ ለእግዚአብሔር እንደውም አንድ ጊዜ አንድ ወንድም እንዳልታውቃላችሁ ልክ ለኛ በእኛ አባባል ለእኔ ብጤ የሚሰጥ ገንዘብ ይመስላል አንዳንድ ጊዜ እና እንትኑ ሲዞር ቅጭል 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 ብትል ነገር ትሰማለች አለ። እግዚአብሔር ወገኖቼ የሚፈልገው የተረፈን አይደለም።
ወይም እግዚአብሔር አምላክ የመጨረሻ የቀረችንንም አይደለም የመጀመሪያው ይፈልጋል እግዚአብሔር። እግዚአብሔር የስጦታን በኩር ይፈልጋል። የስጦታን መጀመሪያ በተለይም ስለ ስጦታ ካላችሁ እግዚአብሔር መጨረሻ ላይ የጨለማ ዘመን ከመምጣቱ በፊት በሚልኪያስ ጊዜ ስለ መሰዋዕትና ስለ መሰዊያ ህዝቡን ተናገረ። እናንተ አምላክ ኮንኩኝ የታለ ያከብራችሁኝ? አባት ኮንኩኝ የታለ? አምላክ ኮንኩኝ የታለ ይፈራችሁኝ? አባት ኮንኩኝ የታለ ያከብራችሁኝ አላችሁ? እና እንዴት ነው ያላከብርን ብላችኋል? እና በመሰዊያ ላይ አንካሳ መስዋዕት ስታቀርቡ ብሎ ይናገራችኋል። ለእግዚአብሔር የሚቀርብ መሰዊያ የተረፈ ነገር ቅር በቃ ትንሽ ነገር የማይሆን ነገር ለእግዚአብሔር ሲቀርብ እግዚአብሔር በዚህ አልተደሰተባቸው። ከሱ በኋላ በተመለከቱ እግዚአብሔር አምላክ ህዝብ እስራኤል ጨለማን ሆነ። እግዚአብሔር መናገሩን ዞር አለ። ነቢያቶቹም ዝም አሉ፣ እሱም ዝም አለ። 400 ዓመት ከዛ በኋላ ጨለማ ሆነ። እግዚአብሔር ባልተከበረበት ጊዜ ያከበሩኝን አከብራለሁ ለናቁኝ ግን አይሆንልኝም ብሎ እግዚአብሔር ዝም አለ። በጣም የሚገርመው ነገር ያ ዝምታ ግን መጽሐፍ ኢሳይያስ 57 እንደሚናገር የገዛ ክንዱ መድኃኒትን አመጣለት። የእግዚአብሔር ቀናት እናደረገ ክርስቶስን ላከ። እግዚአብሔር ዘር ባያስቀር ኖሮ የሰው ልጅ ሁሉ ሰዶምና ገሞራ ይሆን ነበር። ሰው አይተርፍም ነበር። ሰው በተፈጥሮ ወገኖቼ ከእግዚአብሔር ልቡን የሚያሸሽ ነው የሚያርቅ ነው። ግን አሁን ክርስቶስ መጣልን። በምህረት እግዚአብሔር ይመስገን ወደ እግዚአብሔር ቀርበናል። ዛሬ የሚገርማችሁ ነገር ነው። እግዚአብሔር አሁን በክርስቶስ የሚሰጠን ዕውቀት መገለጥ እግዚአብሔር ይመስገን ወደ እግዚአብሔር የበለጠ የሚያስጠጋን እንጂ የሚያርቀን አይደለም። ጌታ ይባረክ። አንድ ነገርን አድርጉ ስንባል ማድረጋችን ብቻ አይደለም ለምን እንደምናደርግ ማወቅ አለብን። ሳይገባኝ ማረገው ነገር የለም። ሲገባኝ ነው ማረገው። ስረዳ ነው ማረገው። ስለዚህ መረዳቱ ካለ ማድረጉ ቀላል ነው። ጌታ ይባረክ። ስለዚህ ብዙ ክርስቲያኖች በትንሽ ወይም በምንም ይፈተናሉ። በእግዚአብሔር ፊት እንደው ላለመስጠት የወሰኑ ብዙ ክርስቲያኖች አሉ። ይሄ ወገኖቼ መንፈሳዊ ድህነት ነው። ምክንያቱም በኋላ እናየዋለን ስለ ገንዘብ ያለን መገለጥ ጨለማ ስለሆነ ነው። እግዚአብሔር አይናችን ይክፈት። ጌታ ይባረክ። እና አንዳንድ ጊዜ ደግሞ ክርስቲያኖች ደግሞ የሚሉት ነገር አለ። ማለትም ብሰጥ ብዙ ገንዘብ አገኛለሁ። ወገኖቼ መስጠት ቢዝነስ አይደለም። ስንሰጥ ማለታችን እግዚአብሔር ብዙ ስለሚያደርግልኝ ነው የምሰጠው። መስጠት አምልኮ ነው። አምልኮ ላይ ወገኖች ምንም የምንጠብቀው ነገር የለም። መስጠት መስጠት ነው። እግዚአብሔር አይባርክም? በእርግጥ ይባርካል። ፍቄ እንዳለው ቅድም በእርግጥ ይባርካል። እግዚአብሔር መባረክ አያልቅበትም። ግን የምንሰጠው ግን ለመቀበል በሆነ ነገር አይደለም። እንካና ይሄን ልስጥህና 100 ልስጥህና 10 ሺህ አርገ መልስልኝ ልንለዋል። ከእግዚአብሔር ጋር እንዲህ አይነት ቢዝነስ ጨዋታ የለም። እግዚአብሔር ጋር ወገኖቼ ምንም አይነት ቁማር የለም። እግዚአብሔር ወገኖቼ ይመለካል፣ እንዲሁ ይመለካል። ከሰጠን እየሰጠነው ወገኖቼ በአፍንጫችን እየወደቅን እናመልከዋለን። ትልቅ ነህ እንለዋለን። አባት ነህ፣ አምላኬ ነህ፣ ይሄን ሁሉ ሰጠኸኝ እንዴ? እግዚአብሔር ባይሰጠንስ? እግዚአብሔር እኮ ስለዚህ አንዳንድ ሰዎች በመቀበል ስለይ ስለሚሰጡ የሚያስቡትም ብዙ ገንዘብ ይሆናል ብሎ ስለሚያስቡ እነሱ ባሰቡት መንገድ እግዚአብሔር ስላልመጣ ምን ያደርጋሉ? ተስፋ ይቆርጣሉ። ከጊዜ በኋላ መስጠትም አለመስጠትም ያው ነው ይላሉ፣ አይሰጡም። አያችሁ? ምክንያቱም እግዚአብሔርን የምንቀርብበት መንገዳችን ስህተት ስለሆነ ከእግዚአብሔር ጋር ቢዝነስ ስለጀመርን ያ ስለሆነ እግዚአብሔር ያንን አይፈልገውም። ነገር ግን እግዚአብሔር ግን በደስታ የሚሰጠውን ይወዳል። ጌታ የተባረከ ይሁን። በደስታ በግድ አይደለም፣ በልባችን እንዳሰብን ዛሬ እግዚአብሔርን ላመልከው ነው ብዬ ነው ከሰጠኝም በዜማ በቅኔ ጌታ ይመስገን በአምልኮ በጸሎት እንደገናም ጌታ ባበዛልኝም ነገር እግዚአብሔርን አመልከዋለሁ። ጌታ ይባረክ። ይሄንን ነው ማሰብ ያለብን። መስጠት አምልኮ ነው። እስቲ በሉት እንደገና፣ መስጠት አምልኮ ነው። መጽሐፍ ቅዱስ ሲናገር ገንዘብን መውደድ የክፋት ሁሉ ስር ነው ይላል። ገንዘብን መውደድ የክፋት ሁሉ ስር ነው። ይሄን የሚለው መጽሐፍ ቅዱስ ነው። ገንዘብ ስንወድ ማለት የክፋት ሁሉ ስር ነው። ምክንያቱም ገንዘብ ልባችንን ይይዛል። ገንዘብ እንዴት ክፋት ሆነ ብላችሁ ብትጠይቁ፣ የክፋት እንዴት ሩቱ እንዴት ሆነ ብላችሁ፣ ሁሉም ነገር ከዛ ነገር ይመጣል። መግደልም፣ ክፋትም፣ ተንኮልም፣ ምቀኝነትም፣ ይሄ አመፀኝነትም ሁሉ ከገንዘብ መውደድ ጋር አብሮ ይታያል። አሁን ዓለማችን በክፋት የተያዘችው ከዚህ ከጥቅማ ጥቅም ጋር ሩት ፕሮብለሙ ገንዘብ ነው። ስለዚህ የክፋት ሁሉ ስር ለምን? ልብን የመቆጣጠር ችሎታ አለው፣ አቅም አለው፣ ብቃት አለው። የሰዎችን ልብ የማጠንከር ብቃት አለው። ለእግዚአብሔር እንዳንሆን የማድረግ ብቃት አለው። ለምን? ገንዘብ ራሱ አምላክ ስለሆነ። ስለዚህ ከምንወደው ከእግዚአብሔርም ልባችንን ያሸሻል ማለት ነው። ስለዚህም የክፋት ሁሉ ስር ነው። መጽሐፍ ቅዱሳችን ላይ በተለይም በማቴዎስ ወንጌል ጀምሮ እስከ ዮሐንስ ወንጌል አራት ወንጌሎች ላይ ወደ 350 ጊዜ በላይ ስለ ገንዘብ ተጽፏል። 350 ጊዜ በላይ ማለት ምስክርነት በስንት ነው የሚጸናው? በሁለት። እግዚአብሔር አንዴ ተናገረ፣ ይሄንንም ሰማው። ነገር ግን ከደገመው እግዚአብሔር አምላክ ነው ማለት ነው። እውነት እውነት እላችኋለሁ ካለ ጸንቷል። ጌታ የተባረከ ይሁን። ምስክርነት የሚጸናው በሁለት ነው። እግዚአብሔር ከደገመ አንድ ነገር ተጠንቀቃችሁ ስሙት፣ ያን አስምሩበትም።
ግን የሚገርማችሁ ነገር ግን እዚህ ጋር ግን ስለ ገንዘብ ሲናገር ጌታ ግን 360 ጊዜ በላይ በአራት ወንጌል ብቻ ማለትም ሐዋርያት ሥራና ከሱ በኋላ ያለው ክፍል ሳይነበብ ማለት ነው እነኛ ሁሉ ቢጨመሩ ስንት ሺህ ውስጥ ሊገባ ነው? ከስንት ሺህ በላይ ገንዘብ። ስለዚህ ይሄ ጉዳይ በጣም አስፈላጊ ጉዳይ ነው ማለት ነው። በጣም ልንማረው የሚገባል ልናውቀው የሚገባል እንደገና እንደ እግዚአብሔር አቋቋም ምን ቆመበትን ጉዳይ ነው ጌታ ይመስገን። ቁጥር 19 ላይ ብልና ዝገት በሚያጠፉት ሌቦች ቆፍረው በሚሰርቁት ዘንድ ለእናንተ በምድር ላይ መዝገብ አትሰብስቡ ይላል። አትሰብስቡ አሁን መዝገብ የሚለው ቃል የተከማቸ ሀብት ማለት ነው። እና ጌታ የሚለን ሀብትን በምድር ላይ አታከማቹ። ነገር ግን ብል የማይበላው ዝገት የማይበላው ሌባ ቆፍሮ የማይሰርቀውን ሀብት በላይ በሰማይ አከማቹ እያለን የሚናገረን ጌታ ይመስገን። እና ገንዘብ ስናከማች ማለት ወገኖች ምን ማለታችን ነው ብለን ብንጠይቅ እግዚአብሔር ወገኖች ስለ ነገ አታስቡ ማለት ነው አይደለም። ነገርም ራሱ መጽሐፍ ቅዱስ ሲናገር ጌታ ቢፈቅድ ብለን እግዚአብሔር አምላክ አከማቹ ይላል ጌታ የተባረከ ይሁን። ጌታ ቢፈቅድ ብንኖር ይሄን እናስባለን። በገንዘባችን ላይ ወገኖቼ ፕሮግራም እናወጣለን፣ ፕሮጀክት አለን። እግዚአብሔር አምላክ በሰጠኝ ጊዜ በሰጠኝ ዘመኔ ገንዘብን በአግባብ እጠቀምበታለሁ ብዬ ፕሮግራም አወጣለሁ። ነገር ግን ወገኖቼ ለመጦሪያ ብለው ያስቀምጣሉ ሰዎች፣ ይሄን እገዛለሁ ብለው ያስቀምጣሉ ሰዎች። አትሻሻሉ የሚል አምላክ አይደለም ጌታ። ይውላችሁ የእኛን እድገት የሚጠላ እግዚአብሔር ሳይሆን የሚባርከን እግዚአብሔር ነው። ጌታ የተባረከ ይሁን። በገንዘባችን እንድንሰራበት ፕሮግራም ሆነ እንድንሰራበት የእግዚአብሔር ፍቃድ ነው። ነገር ግን ፕሮግራም ስታወጣ ወይም ስታወጪ የእግዚአብሔርን መንግስትም በዛ ፕሮግራም ውስጥ አስገቢው። ምክንያቱም የፕሮግራሙ ሰዎች ነን እኔና እናንተ። ያ ፕሮጀክት አምኖ የሰጠን እግዚአብሔር ለኛ ነው። መንግስቱ እኔና እናንተ እጅ ነው ያለው። መንግስቱን የማሮጥ አደራ በእኛ እጅ ነው ያለው። ስለዚህ ምን ማድረግ አለብን? ስናስብና ስናቅድ ገንዘባችን ራሱ በጀቱን ስናወጣ እንደውም እግዚአብሔር ከባረከን ነገር የመጀመሪያው ነገራችንን የምናቀደው ለእግዚአብሔር ነገር ነው። የመጨረሻውን ሳይሆን ወይም ሲተርፈኝ ቀስ ብዬ ሳይሆን የመጀመሪያው ነገር ለእግዚአብሔር ነው። እና ከእግዚአብሔር ጋር መጽሐፍ ቅዱስ ሲናገር ከኔ ጋር የማያከማች ይበትናል። ምን ማለት ነው ወገኖች? እግዚአብሔር እንዲባርከኝ ከፈለግኩኝ መጀመሪያ እግዚአብሔርን ካለኝ ነገር በኩሩን የመጀመሪያውን ወደ እግዚአብሔር ማድረግ አለብኝ። እግዚአብሔር ይህንን ይመለከተዋል። ጌታ ይባርካችሁ። ስለዚህ አታከማቹ በምድር ላይ ማለት ሰው በምድራዊ ነገር ላይ ብቻ ኮንሱምድ ሆኖ ብቻ አይደለም ገንዘቡን ለምድራዊ ነገር ብቻ ፕሮግራም አውጥቶ ለሰማይ ነገር አይመለከተኝም አይልም። እና ለእግዚአብሔር መንግስትም ይመለከተናል። ጌታ የሚለው ይሄን ነው። ይሄን ማለት ነው። ጌታ ይመስገን። እና ህይወታችንን ለሚቀይር ወንጌል ለመንግስቱ መስጠት ምን ያህል አስፈልጋጊ እንደሆነ እንድታስቡ ነው። የኛን ህይወት ያዳነ የቤተሰቦቻችን ህይወት የሚያድን አገር የሚያድን ትውልድ የሚያድን ነገድ ወገንና ቋንቋን ሊያድን የሚችል ኃይል ያለው ወንጌል እንዲሮጥ ካስፈለገ እኔና እናንተም በዛ ውስጥ በዛ ፕሮጀክት ውስጥ ኃላፊነትና ቦታ አለን። ጌታ ስሙ የተባረከ ይሁን። ለእናንተ በምድር ላይ መዝገብ አትሰብስቡ ብሎ ሲናገር እግዚአብሔር አምላክ በሰማይ ብሎ ሲናገር የት ጋር ያለው የሰማይ አካውንት? አሁን ገንዘብ ሲኖረኝ አሁን ባንክ ላስቀምጥ። ስለዚህ ባንክ የት ነው ባንካችሁ? ቲዲ ባንክ ወይም ስኮሺያ ባንክ ሄደን ገንዘባችን እዛ እናስገባለን እናስቀምጣለን። የሰማይ መንግስትስ የገንዘቡ አካውንቱ የሚገባበት ቦታ የት ነው? የት ነው የምናስገባው ገንዘቡን? ጌታ ይባርካችሁ። ጌታ ይባርካችሁ። አዎ፣ ሁለት ሰው ብቻ ነው ያወቀው። ቸርች ነው፣ ቤተ ክርስቲያን የምናመልክበት ቦታ ነው። እግዚአብሔር ሆይ አመልክሃለሁ የምንልበት ቦታ ነው። እወድሃለሁ የምንልበት ቦታ ነው። የምንዘምርበት ቦታ ነው። የምንጸልይበት ቦታ ነው። እኛ ከቤተሰቦቻችን ጋር አብረን እግዚአብሔርን ትልቁን አምላካችንን ስሙን የምንጠራበት ቦታ ይሄ ነው። እዚህ ቦታ ላይ በእውነትና በመንፈስ እግዚአብሔር ይመለካል። ስለዚህ ከነገራችን ውስጥ እግዚአብሔርን የማያመልክ ነገር የለም። የሰጠንም ገንዘብ ሁሉ አብሮ ያመልከዋል እግዚአብሔርን። እግዚአብሔር በገንዘባችን ይመለካል። ስለዚህ ከሰጠን ውስጥ የምንሰጠውና እዚህ ሰጠን ሰማይ የሚከማች ነገር አለ ማለት ነው። እግዚአብሔር እንኳን ገንዘባችን አይደለም በእኔ ስም አንድ ብርጭቆ ቀዝቃዛ ውሃ ለዚህ ታናሽ ሰው የሰጠ እውነት እላችኋለሁ ዋጋው አይጠፋበትም። ስለዚህ እግዚአብሔርን ስናገለግል በየትኛውም አቅጣጫ እግዚአብሔር አምላክ ይወስደዋል ያንን ነገር። ይልቁንም ደግሞ የጉልበታችንን ፍሬ እግዚአብሔር አምላክ በሰጠን ጉልበት አቅም በሰጠን እግዚአብሔር አምላክ ፕሮስፐር ባደረገን ነገር መልሰን እግዚአብሔርን ስናመልከው እግዚአብሔር ያንን ይመስገን። ምን ያህል መሰላችሁ ሐዋርያው ጳውሎስ ስለ መስጠት ሲናገር ፊልጵስዩሶች ጌታን እንዳመለኩት ማለት ነው የተወደደ የመዓዛ ሽታ ይላል። ያ ብቻ አይደለም እንደገናም ደግሞ መስዋዕት ብሎ ይናገራል። እግዚአብሔርን ስናመልክ አሁን ስሙ አዲስ ኪዳን ላይ አስራትም ባይባል
የተወደደ መስዋዕት ነው። አርስታችን ለዚህ ነው የተወደደ መስዋዕት፣ እግዚአብሔር የሚወደው መስዋዕት። እንደገናም ደግሞ እግዚአብሔር የሚያሸተው መስዋዕት ማለትም ካፍሩጡ ተቀብዬ ተሞልቻለሁ ብሎ ይናገራልና ያ ስጦታ ወንጌል እንዲሮጥ እነኚህ ሰዎች ፊልጵስዩስ ቤተክርስቲያን ለእግዚአብሔር ሥራ የሰጠችው ገንዘብ ሐዋርያው ጳውሎስ ለእግዚአብሔር ደስ የሚያሰኝ መስዋዕት ነው ተቀብዬ ተሞልቻለሁ እግዚአብሔር አሽትቶታል ያን መስዋዕታችሁ ብሎ እግዚአብሔር ይባርካቸው። አምላኬ እንደ ባለ ጸግነቱ መጠን በክብር በጌታችን በኢየሱስ ክርስቶስ ይሞላባችኋል። ጌታ ተባረከ ይሁን። ስለዚህ ለቤተክርስቲያን ነው። አሁን ቤተክርስቲያን የእግዚአብሔር አውድማ ነች። ቤተክርስቲያን የእግዚአብሔር የሆነውን ነገር ለእግዚአብሔር የምናረግበት ቦታ ነው። ቸርች ማለት ሁሉም ቸርች አይደለም። ቤተክርስቲያን ሁሉም ቸርች አይደለም። በነገራችን ላይ እግዚአብሔር የማይከበርበት፣ እግዚአብሔር የማይፈራበት፣ የእግዚአብሔር ቃል የማይሰበክበት፣ የእግዚአብሔርን ቃል የማይታዘዝበት ጉባኤ ያ የእግዚአብሔር ጉባኤ ሊሆን አይችልም። እግዚአብሔር አምላክ ወገኖቼ የራሴ የሚለው ቤት ቃል ያለበት ቤት ነው። ጸሎት ያለበት ቤት ነው። እግዚአብሔር የሚሰማበት ቤት ነው። እግዚአብሔር እንደገና ተሰምቶ እንደገና ለእግዚአብሔር በእሽታ መንፈስ ራሳችን የምንሰጥበት ቦታ፣ እግዚአብሔር የሚከበርበት ስፍራ፣ ያ ቦታ የኔ ቤት ይሏል ጌታ። ጌታ ስሙ የተባረከ ይሁን። ስለዚህ ቤተ ክርስቲያን ብለን ስንል ወገኖቼ የመታዘዝ ዕቃዎች እንደሆን እናውቃለን። ጌታን የምንሰማ ሰዎች ነን። ጌታ ስሙ የተባረከ ይሁን። ስለዚህም ስለ ገንዘባችን ቸርች መስማት አለባት። ጌታ ይመስገን። ጌታ የሚናገራትን ቃል ማቴዎስ 6:21 ላይ መዝገብ ባለበት ልብ ደግሞ በዚያ ይሆናልና። አያችሁ አሁን ጌታ ሲናገር መዝገብ ባለበት ልብ በዛ ይሆናልና። አሁን ልብ የት ነው ያለው ብትባል ሀብት ባለበት። መዝገብ የሚለው ቃል ሀብት ማለት ነው እና ሀብት ባለበት ልብ አለ ነው የሚለው። ወገኖች አሁን ገንዘብ ወዳዶች ከሆንን ልባችን ያለው ምድር ላይ ነው። ገብቷችኋል? ነገር ብላችሁ ኪሳችን ራሱ ልባችን ይናገራል። እግዚአብሔር የሰጠን ነገር ከሰጠን ነገር ላይ መልሰን ስናከብረው ልባችን የት ጋር እንዳለ ይናገራል። መጽሐፍ ቅዱስ ሲናገር መዝገብ ባለበት ብሎ ይናገራል። ልባችን የመንፈሳዊ ነገር መካከለኛ ነው። ማለትም አጥብቀ ልብህን ጠብቅ የህይወት መውጫ ከእሱ ዘንድ ነው እና ልብ ማለት የመንፈሳዊ ማንነታችን መካከለኛ ነው። ልባችን ለእግዚአብሔር ከተገኘች እግዚአብሔር አገኘን፣ እግዚአብሔር ይጠቀምብናል። ጌታ ይባረክ። ጌታ ሆይ ወድጃለሁ ብለን ልባችንን ከሰጠነው ልባችን እሱ ካገኘ ልጄ ሆይ ልብህን ስጠኝ አይኖችህ መንገዴን ይውደዱ አለ ጌታ እግዚአብሔር። እግዚአብሔር የሚፈልገው ወገኖችን ልባችንን ካገኘ እግዚአብሔር ሁለመናችንን አግኝቷል። ስለዚህ መዝገብ ባለበት ልብህ በዛ ቦታ ላይ አለ። ሰዎች ወገኖቼ ልባቸውን የት ጋር ያደረጉት ነው? ቆላሲያስ ምዕራፍ 3 ላይ በክርስቶስ እኔና እናንተ የትንሣኤ ልጆች ነን ከክርስቶስ ጋር ተነስታችኋል ነው። ለዚህ ተነስተናል ነው። ከክርስቶስ ጋር እንግዲያው ከተነሳችሁ ክርስቶስ ኢየሱስ ባለበት በላይ በሰማይ ያለውን አስቡ እንጂ በምድር ላይ ያለውን አይደለም ይላል። ስለዚህ አሁን የትንሣኤ ልጆች ናችሁ። አሁን ሐሳባችሁ ያለው ልባችሁ መኖር ያለበት ክርስቶስ ባለበት ነው። አሁን ጌታን የሚያከብር ስብዕናችን ወገኖቼ በቀጥታ ልባችንም እዛ ነው። ጌታ የተባረከ ይሁን። ጌታን ደግሞ በማያከብር ስብዕና ውስጥ ካለን ደግሞ ሐሳባችን ያለው ምድር ላይ ነው። ስለዚህ መጽሐፍ ቅዱስ ሲናገር ልብ ባለበት በዛ ቦታ ላይ መዝገብህ አለ ብሎ ይናገራል። ጌታ ስሙ የተባረከ ይሁን። እንዲህ ልበላችሁ፣ ጌታ ኢየሱስ ክርስቶስ ወደ ስምዖን ጴጥሮስ ሲመጣ የዮና ልጅ ሆይ ተወደኛለህ ሆይ ያለ። አያችሁ አሁን የዮና ልጅ ከአሳ አጥማጅነት ወደ ሰው አጥማጅነት ወይም ወደ ወንጌል አገልግሎት ሲገባ ምክንያቱም እንደኖራችሁ ተጠይቁ ጌታ ስለሚወድ ነው። እኔና እናንተ ወገኖች ዛሬ በጌታ ቤት አለ ምክንያቱም እንደነው ብላችሁ ተጠይቁ ጌታ ስለምትወድ። ስናመልክ ጌታ ስለምንወድ፣ ስንዘምር ጌታ ወጥተን ስንመሰክር ጌታ ስለምንወድ። አሁን ትልቁ ጥያቄ ኢየሱስ ክርስቶስ አሁን የሚያነጋግረን ሲያነጋግረን ትወደኛለሽ ወይ ትወደኛለህ ወይ ብሎ ይጠይቃል። ጌታ ሆይ እወድሃለሁ፣ በጎችን፣ ግልገሎችን፣ ጠቦቶችን አለ፣ አሰማራ፣ መግብ አለ። አሁን ጴጥሮስ ወንጌል ሰባኪ ነው፣ ማለትም ለበጎች ወንጌል ያዳርሳል። መረቡን ጥሎ ጌታን ተከትሏል። ጴጥሮስ ለምንድን? ጌታን ስለምወደው ትወደኛለህ ወይ ነው ወደ እዚህ አይነት ስራ ውስጥ ያስገባው። ወገኖች እኔና እናንተ የምናደርግበት ምክንያት ቤተ ክርስቲያን ውስጥ ምክንያታችን የክርስቶስ ፍቅር ግድ ብሎን ነው። ጌታ የተባረከ ይሁን። ስለዚህ ትወደኛለህ ወይ? አዎ ጌታ ሆይ እወድሃለሁ። ስለዚህ ጌታ ኢየሱስ ወገኖች ቤተ ክርስቲያንም ጌታን ስለምትወድ ወንጌል እንዲሰራጭ ፈቃደኛ ናት። ታውቃላችሁ ቤተ ክርስቲያን ስትሰጥ በኃይል ትንቀሳቀሳለች። እርግጠኛ ነኝ እነግራችሁ ኮንፋይንድ አንሆንም ወይም ውስኖች አንሆንም። ቤተ ክርስቲያን መስራት የሚገባትን ነገር እንድትሰራ ምክንያት ሰዎችን ለማሰማራት እንችላለን። ወንጌልን በቅርብም በሩቅም ይሰበካል። ኒዲ
ሰዎች በመካከላችን አይኖሩም ለነሱ ቸርች ተካፍላለች እግዚአብሔር በሁሉም ነገር እንዲከበር ምክንያቱም ወገኖች ቸርች ስትሰጥ ነው ቤተክርስቲያን የምትሰጥ ከሆነ ስራዋ ያለምንም መከልከል ይሄዳል በነገራችን ላይ ልንገራችሁና ሰይጣንም ስራውን የሚሰራው በገንዘብ ነው እግዚአብሔር መንግስት የሚሰራው በገንዘብ ነው ከገንዘብ ውጪ የሚሰራ ስራ የለም ጌታ ይባርክ ስላል ብቻ ነገሮች አይንቀሳቀሱ ፕራክቲካሊ ሆነ መንፈሳዊ ስራ እንዲሰራ ካስፈልገ ገንዘብ ያስፈልጋል ገንዘቡ ያለው የእግዚአብሔርን ለእግዚአብሔር በማምጣት ነው ወደ እግዚአብሔር ጎተራ ገንዘቡን ስናመጣ ነው ጌታ ይመስገን ያንንም ያረክ ፍቅር ብቻ ነው ጌታ ይመስገን ጌታ እናመሰግናለን 622 ላይ የሰውነት መብራት አይናት አሁን ይሄንን ቃል ነው የፈለኩት አይንህ እንግዲህ ጤናማ ብትሆን ሰውነት ሁሉ ብሩህ ይሆናል ይላል እግዚአብሔር ቃል ይሄንን ክፍል ነው ቅድም ያልኳችሁ አሁን እቺን ክፍል ለብቻ አውጥተን ኃይለኛ ስብከቶች ተሰብኮበታል አይንህ የሰውነት መብራት አይናት አይን ጤነኛ ከሆነ ሰውነት ብሩህ ማለትም ብርሃን ወደ ውስጣችን የሚገባው በአይናችን ነው እና አይን ታማሚ ከሆነች ሰውነት ሁሉ የጨለመ ነው እዚህ ላይ ጌታዬን ነገር ሲናገር ስለመገለጥ ብቻ አይደለም ያወራው እዚህ ላይ ያወራው ጌታ ኢየሱስ ክርስቶስ ስለ ገንዘብ ነው አርስቱ ገንዘብ ነው ይሄን ክፍል ኮንቴክስቱን ሙሉ ብታነቡት ስለ ገንዘብ ነው የሚናገረው አሁን አይናችን ስለ ገንዘብ ያለው መረዳት ብርሃን ካልሆነ ውስጣችን ጨለማ ነው አሁን ሰዎች ወገኖቼ ለእግዚአብሔር ነገር መስጠት የማይፈልጉ ሰዎች ውስጣቸው የገንዘቡ ፍቅር ስላለ ነው ወይም ደግሞ ውስጣቸው ስላልገባቸው ስላልበራላቸው እንጂ የእግዚአብሔር መንግስት የእግዚአብሔር ልጆች ሆነን የእግዚአብሔርን ስራ ልንሰራ በዚህ በመጨረሻው ዘመን አሳይንድ ሆነን የቤተ ክርስቲያን አባል ሆነን የእግዚአብሔር ልጆች ሆነን እግዚአብሔር እሰጣችኋለሁ ስጡ ፈትኑኝ ያለ እግዚአብሔር አልሰጥህም ብንለው እግዚአብሔርን ከመንግስቱ ስራ ጋር አብረን አይደለም ያለነው በጨለማ ውስጥ ነው ያለነው ይላል እግዚአብሔር ቃል ይላችሁ እና ይሄንን ነው መጽሐፍ ቅዱስ ጤናማ የሚለው ቃል አይን ጤናማ መብራት ሰውነት መብራት አይንናት አይን ጤናማ የሚለው ቃል ሃፕሎስ የሚል ቃል ነው ሃፕሎስ የሚል የግሪኩ ቃል ሲንግል ወይም ጀነረስ የሚል ቃል ነው ማለትም ባጭር ቃል ስንናገረው ቀሎት በልግስና የሚኖር ሰው ማለት ነው ሳይከብደው ለእግዚአብሔርና ለመንግስቱ መሆን ሳይከብደው ታቃላችሁ ደቀ መዝሙር ወይም የክርስቶስ ዲሳይፕል ማለት የከበደ ላይፍ የሚኖር ሰው አይደለም አይዟችሁ ቀሏችሁ ነው አሜን አሜን አገራችን በሰማይ በጣም ከከበደና ካንገዳገደ መነጠቅ ሲመጣ ክብደት እንዳይከለክለው አያችሁ ለምድር ነገር ሰው ከከበደ ለሰማይ ነገር ምቹ አይደለም ገብቷችኋል ልባችን ያለበት ቦታ ነው እንቀመጣው ስለዚህ ደቀ መዝሙር ዲሳይፕልሺፕ ማለት ለቀላል ኑሮ የተጠራ ሰው ድንኳን ነቃይ ማለት ነው ኤኒ ታይም ጌታ ኢየሱስ ክርስቶስ ና ብሎ ሲል ሲጠራ በቃ ድንኳን ነቅለን እንደሚሄድ ሰው እንጂ ከምር ምድር ላይ ለመኖር የተጠራ ሰዎች አይደለም ጌታ ይባርካችሁ አንድ ቀን ቤዳችን አይቀርም አንድ ቀን እዛ ከተማ እንገናኛለን አይቀርም ጌታ ይተባረከ ይሁን ስለዚህ ወገኖች ተዝናኑ ጌታ ይባረክ እግዚአብሔር በሰጣችሁ አቅም ለመሆን ሁኑ እግዚአብሔር አምላክ ያደረጋችሁን ያህል ሂዱ እደጉ ተባረኩ ነገር ግን ለእግዚአብሔር እየሆናችሁ ሂዱ ያንን ነው እግዚአብሔር ለሱ እየሆናችሁ ሂዱ ከሱ ልባችሁን ያራቃችሁ መሄድ የሚባል ነገር የለም ጌታን ተከታዮች ነን የጌታ ተከታይ ማለት ከክርስቶስ ጋር እየተስማማን እንሄዳለን እያመለክነው ነው የምንሄደው ጌታ የተባረከ ይሁን ስለዚህ ሳይከብደን ነው ይሄ ሃፕሎስ የሚለው ቃል የሰውነት መብራት አይንህ ናት ብሎ ሲናገር ስለ ገንዘብ የገባኝ ነገር አለ ምክንያቱም ገንዘብ ኃይለኛ ልብን መጨበጥ የሚችል ወገኖቼ ክፉ ስለሆነ የክፋት ሁሉ ስር ስለሆነ አምልኩኝ የሚል ነገር ስለሆነ ከዛ ነገር መውጣት አለብን እንደ ክርስቲያኖች ልክ ለኤፍሬም ጣዖቱ ምንድነው እንደሚል ቃሉ ለእግዚአብሔር ዝም ጣዖቱ ምንድነው ብር ምንድነው ወገኖቼ ብርን እንሰራበታለን ግን ሱቅ ከሰራብን ግን እኛ ባሪያዎች ነን እሱ ጌታ ሲናገር የብርም ባሪያ መሆን ይቻላል እኛ ግን የክርስቶስ ባሪያዎች ነን የእግዚአብሔር ልጆች ነን የክርስቶስ ወንድሞች ነን ጌታ የተባረከ ይሁን ስለዚህ በፍጹም ወገኖቼ ገንዘብ እንዲገዛን ዳግም አልተወለድንም እግዚአብሔር የተባረከ ይሁን እና ብርሃን አይነ ታማሚ ብትሆን ሰውነት ሁሉ ጨለማ ይሆናል ብሎ እግዚአብሔር ቃል ይናገራል እና ጨለማ የሚለው ቃል አንድን እውነተኛ ነገር ትርጉሙን አለማወቅ ጨለማ ነው እግዚአብሔር ሊነግረን የፈለገውን አንድ እውነተኛ ነገር እኛን ሊባርክ የሚችል ሊያወጣን የሚችል እኛን ወገኖቼ ወደ ከፍታ ሊያደርሰን የሚችል እውነተኛ ነገር አለማወቅ ራሱ ጨለማ ነው አንዳንድ ጊዜ እግዚአብሔር ሲናገረን በራሳችን መንገድ ነው እኛ የምንረዳው እግዚአብሔር እንደዚህ ነው የሚለን እኛ ደግሞ እንደዛ ነው የምንለው አሁን ጌታ ምስክር በልቤ እንዲሁ አስባለሁ ይሄን ቃል ሲሰብክ የራሳቸውን ትርጉም የሚተረጉሙ ሰዎች አሉ እዚህ ቦታ ላይ ቃሉን እየነገርኳቸው ይውላችሁ የእግዚአብሔርን ቃል እንደ እግዚአብሔር ቃል እግዚአብሔር እንደሚናገራችሁ ስሙት ግዴላችሁ
ምንም አታጎሉ ስሙት ግን ደላችሁ ለምምዳችሁ ወደ ጎን አስቀምጡና እግዚአብሔር ነው የሚለው ይሄን ነገር የእግዚአብሔር ቃል ነው በኋላ ታፍሩበት ይሄን ወገኖቼ ለራሴም አይደለም ለቸርቹም አይደለም ማናገራችሁ ለራሳችሁ ጥቅም ነው የእግዚአብሔርን ቃል ነው ማናገረው ስለዚህ ጌታ እንደሚናገረው አርጋችሁ ስሙ ለእናንተ ጥቅም ይሆንላችኋል ጌታ ይባረክና አይንህ ይጨልማል ማለት እግዚአብሔር ሊናገር የፈለገውን እውነት እንዳትረዳ የሚይዝ ነገር አለ መጽሐፍ ቅዱስ ሲናገር የእግዚአብሔር ምሳሌ የሆነ የክርስቶስ የክብር ወንጌል ብርሃን እንዳያበራላቸው ይላል የዚህ ዓለም አምላክ የማያምኑትን ሐሳብ አሳወረ ይላል የሐሳብ ዕውርነት ያደርጋል የዚህ ዓለም ገዢ ብሎ የእግዚአብሔር ቃል ይናገራል እና ጤናማ ሃፕሎስ የሚለው ቃል ሲንግል የሆነ ጀነረስ የሆነ ብሎ ነው የሚናገረው በልግስና የተገለጠ ቀላል ህይወት ማለት ነው ስለ ለጋስነት ስንማር ለጋስነት መጽሐፍ ቅዱስ ላይ ለጋስነት የእግዚአብሔር ታሪክ ነው እግዚአብሔር ራሱ ማን ነው ቢባል ለጋስ አምላክ ነው መጽሐፍ ቅዱስ እንደውም ቸር እንደሆነ ቀመሱና ይሁን የሚለው የእግዚአብሔርን ቸርነት የቀመሰ ህዝብ ነው የህዝብ አሜን አሜን ወነ ታረለም እንደ የእግዚአብሔርን ቸርነት የቀመስነን እና ለጋስነት ራሱ የእግዚአብሔር ቸር እንደሆነ ቀመሱና ይሁን የሚለው እግዚአብሔር ቃል የእግዚአብሔርን ቸርነት የቀመስነው በክርስቶስ ነው እኔና እናንተ ሁላችንም እና በጴጥሮስ ላይ ሲናገር እግዚአብሔር ቸር መሆኑን ቀምሳችሁ እንደሆነ አሁን እንደተወለዱ ህፃናት ይላል በቃ ፈልጉ የእግዚአብሔርን ቃል ተንኮል የሌለበት የቃሉት ይላል የእግዚአብሔርን ቸርነት ሳናውቅ ከእግዚአብሔር አንማርም የእግዚአብሔር ቸርነት ወገኖቼ ማንነቱ ነው እና መጽሐፍ ቅዱስ የሚናገረው እግዚአብሔር ቸር ነው ብቻ ሳይሆን የእግዚአብሔር ቸርነት እኛ ውስጥም ገብቷል የእግዚአብሔር ባህሪ ከመለኮት ባህሪው በክርስቶስ ኢየሱስ ተካፋዮች ነን እኔና እናንተ አሁን ማንን ትመስያለሽ ብትባይ ልክ ኢየሱስን መንፈስ ቅዱስ የሚሰራው ስራ ይሄ ነው እኛን እየለወጠ ከክብር ወደ በለጠ ክብር የልጁን መልክ እየመሰልን መሄድ ነው ጌታ ይባረክና አንዱ ባህሪ በእኛ ውስጥ የሚሰራው ባህሪ ይሄው የቸርነት ወይም ደግሞ ይሄ የመስጠት እግዚአብሔር አምላክ ሰጠ ብቻ ሳይሆን እኛንም ቸሮች ሩህሩሆች የሚያረጋ አምላክ እሱ እንደሆነ እናንተ ሁኑ ስለሚል ጌታ ይባረክ የሚያረገን ራሱ መንፈስ ቅዱስ ነው ጌታ ይባረክ ይሁን እና መጽሐፍ ቅዱስ ሲናገር ትልቁ ቸርነት ቁልፉ ዮሐንስ 3:16 ነው በሱ የሚያምን የዘላለም ህይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር ስለወደደን አንድ ልጅ ሰጠ ጌታ ይባረክ ይሁን አሁን ይሄ ትልቁ የእግዚአብሔር ቸርነት ነው እግዚአብሔር ሲወድህ የሰጠ ብርና ወርቅ አይደለም ብሩ የኔ ነው ብሏል እግዚአብሔር ወርቁም የኔ ነው ብሏል እግዚአብሔር ይሄ ሁሉ የዓለም ምናምን ሁሉ ወገኖቼ ሰውዋል የሚለው ነገር ሁሉ የእግዚአብሔር ነው እሱ እኔ ነኝ የፈጠርኩት ይላል እና ምን እንደም ታቀርብልኝ ይላል እግዚአብሔር ምን እንደም ትሰውልኝ ለኔ የሚገርማችሁ ነገር ለእግዚአብሔር የሚሰውው ልብ ነው ጌታ ይባረክ እስቲ ልቤን በሉ ልቤን ያገኘው እግዚአብሔር ስለዚህ አሁን መጽሐፍ ቅዱስ በሱ የሚያምን የዘላለም ህይወት አለው ክርስቶስን ሰጠኝ እግዚአብሔር አሁን ጳውሎስ ሲናገር ስለማይነገር ስጦታው እግዚአብሔር ይመስገን አሁን ክርስቶስን ልናብራራው አንችልም እግዚአብሔር ሰጠን እንላለን እንጂ ምን ያህል ነው ክርስቶስ በምንድን ነው የሚመዘነው ምንም ያክል ስጦታ ነው የሰጠን ገብታችኋል አሁን ይሄ በገንዘብ ከአባቶቻችሁ ይወር ከንቱ ኑሮ አይደለም ይሄ ብርና ወርቅ አይደለም ጌታ የሰጠን እሱን አይደለም ልጁን ነው የሰጠን አሁን ወገኖቼ ስለማይነገር ያለው ጳውሎስ የሰጣችሁ ዓለማትን ሁሉ የፈጠረበትን ልጁን ነው ያረደው እኛን በህይወት ለማኖር እሱን ነው የገደለው በጣም ይገርማችሁ የእግዚአብሔርን ቸር ስጦታ አውቃችኋልና ይላል እናንተ በሱ ባለጸጋ እንድትሆኑ እሱ ስለናንተ ደሃ ሆነ ይላል አሁን ቸር መሆኑን ያወቅነው ክርስቶስን ሰጥቶን ነው ጌታን ሰጥቶን ነው አሁን ቸርነትን እንግዲያውስ አባቴ ቸር ስለሆነ እኔም ቸርነትን ከሱ ተጋባብኝ የሱ ስለሆንኩኝ አሁን በፊት ንፉግ የነበርኩት እኔ አሁን እንደሱ አልሆንም ምክንያቱም ዳግም ተወልጃለሁ አዲስ ፍጥረት ነኝ የእግዚአብሔር ልጅ ነኝ ስለዚህ የልብ ትርታይን የሚነካው ነገር በሙሉ ከክርስቶስ አይበልጥም ጌታ ይባረክ ይሁን ስለዚህ ሰውዋለት አለ ለእግዚአብሔር ምን ነው እሱ ነው ጌታ ይባረክ ስለዚህ መጽሐፍ ቅዱስ የለጋስነት ብርሃን ነው እና ባይብልን ስናጠና ብርሃን ነው ይበራልን የእግዚአብሔር አሁን ዛሬ መስብከው መስጠትን ስለሆነ የለጋስነትን ብርሃን ምታገኙት ከእግዚአብሔር ቃል ላይ ነው አሁን መጽሐፍ ቅዱስ አንደኛ ክብር አለበት ክብር አለበት ወይ ልብን ያድናል ብሎ ህይወትን ይለውጣል ብሎ ጥበብ ያለበት መጽሐፍ ነው ድገምታን ግን ጥበብ ያለበት መጽሐፍ ነው ጌታ የተባረከ ይሁን ስለዚህ መጽሐፍ ቅዱስ የጥበብ መገለጥ ያለበት መጽሐፍ ነው እግዚአብሔርን የምናይበት መጽሐፍ ነው አሁን ምሳሌ 3 ላይ ስለ ለጋስነት አንድ ኪ የሆነ ወርድ ላንብላችሁ እግዚአብሔርን ከሀብት አክብር ከፍሬ ሁሉ በኩራት ጎተራም እህልን ይሞላል መጥመቂያም በወይን ጠጅ ሞልታ ትትረፈረፋለች እግዚአብሔርን በምን አክብረው በሀብት አክብረው
አሁን እግዚአብሔር በምን ይከበራል? በሀብታችንም በሰጠን በበዛልን ነገር እግዚአብሔርን እናመልከዋለን። መጽሐፍ ቅዱስ ነው የሚናገረን እግዚአብሔርን በሀብትህ አክብረው ከፍሬ ሁሉ በኩር ሆነው የመጀመሪያው ትራፊውን ሳይሆን የመጀመሪያው ለእግዚአብሔር አቅርብና እግዚአብሔርን ለሰዋነት አምልከው። ያን ካደረክ እህልህም ይሞላል፣ መጥመቂያም በወይን ጠጅ ሞልታ ትትረፈረፋለች። እሺ አሁን ቅድም ብያቸዋለሁ፣ ቢዝነስ አይደለም ብያቸዋለሁ። ይሄን ከሰጠው ይሄን ሰጠኛል ብላችሁ አትስጡ። ይሄን ከሰጠው ይትረፈረፋል፣ ይሄን ከሰጠው ይሞላል ብላችሁ አትስጡ። ወዳለ ብላችሁ ሊብራሊ ስጡ። ለእግዚአብሔር እንዲሁ ስጡት። እግዚአብሔር አታስተምሩትም እንዴት አርጉ እንደሚባርካችሁ ቤት አቅጣጫ መጥቶ እንደሚነካችሁ አትነግሩትም። ለእግዚአብሔር አይነገረውም። ለእግዚአብሔር አረ እግዚአብሔር በዚህ አቅጣጫ አትሉትም። እግዚአብሔር ምን እንደሚያስፈልጋችሁ ያውቃል። ስለዚህ እግዚአብሔር ሊባርካችሁ ከፈለገ የሚነካባችሁ ነገር አለ። ስለዚህ መጽሐፍ ቅዱስ ከሀብትህ አክብር ከፍሬ በኩሩን የመጀመሪያው እስቲ የመጀመሪያውን በርባካችሁ መጀመሪያውን። ታዲያ እግዚአብሔር አምላክ ለጋስ ነው ብለን ስንናገር በጥበብ ለጋስ ነው። እንዴት በጥበብ ለጋስ ነው? ማንም ጥበብ ቢጎለው ሳይነቅፍ በልግስና የሚሰጠውን እግዚአብሔር ይለምን እሱም ይሰጠዋል። ስለዚህ እግዚአብሔር በጥበብ ሰጪ ነው። እግዚአብሔር አምላክ ጥበብን ለጠቢባን እውቀት ላስተዋይ ይሰጣል። እግዚአብሔር እሱ ብቻ አይደለም፣ እለት እለት በሆነ እንክብካቤ እግዚአብሔር ለጋስ ነው። እለት እለት ያቀማጥላችኋል፣ ይንከባከባችኋል። ምን ይላል መሰላችሁ? እግዚአብሔር ቃል የሚያስጨንቃችሁን በእኔ ላይ ጣሉት። አይገርማችሁም? ምንድን ነው አሁን የሚያስጨንቀን ነገር ምንድን ነው? አሁን ወገኖቼ ከአቅሜ በላይ ብላችሁ የምትጨነቁበት ነገር ምን አለ? እንዲህ የሚላችሁ ማንን ታገኛላችሁ? በእኔ ላይ ጣሉት። እንዲህ ባለፈው ብያቸዋለሁኝ፣ ለሰርግህ አንድ መኪና ሙሉ ማርያ ላይ ሰው ነበረ፣ በእኔ ላይ ጣለው ብሎኝ ነበረ። ሰርጌ ላይ ግን ጭራሽ ሽታውም አልተገኘም። ገብቷቸዋል ነገሩ? በእኔ ላይ ጣለው የሚሉ ሰዎች አሉ። ያውም ይችን ነገር ኢየሱስ ክርስቶስ ግን ማንኛውም የሚያስጨንቅህን ነገር በእኔ ላይ ጣለው። ማን ይለኝ? እኔ ሁላችሁ እንዳልጨነቅ የሚያደርገኝ አንዱ ትልቁ የጌታ ምሕረት ነው። ታውቃላችሁ፣ በቃ ጥዬ አርፌያለሁ። ደንዝዤ አይደለም ፈዝዤም አይደለም አርፌ። አንዳንድ ጊዜ እንደዛ ነው ሰው የሚለኝ፣ ግን አይደለም አርፌ ነው። በቃ እግዚአብሔር ሲያሳርፈኝ አርፌያለሁ። ጌታ ስሙ የተባረከ። እኔ ላይ ጣለው ሲለኝ እግዚአብሔር ተጨነቅ አላለኝም። እንደ ሰው አስብ ብሎኛል፣ ግን አልጨነቅም። አስቤ ምረታውን ነገር እረታለሁ። በተረፈ ግን አንድ አፍታ ጌታ ዋጋ የከፈለበትን ሰላሜን አልሰጥም። ጌታ ስሙ የተባረከ ይሁን። ስለዚህ በእኔ ላይ ጣሉት። እግዚአብሔር አምላክ ለጋስ ነው። እንጥላለን። አንድ ጊዜ አንድ ሰው 20 ኪሎ ማለት አንድ ገረወይን 17 ኪሎ ዘይት በእጁ ይዞ ታክሲ ብሎ ጠየቀ። ታክሲ ቆመለት። እዚህ ቦታ አለው ናግባ አለው። ምን እንዳደረገ ታውቃላችሁ? ያንን የሚያክል ገረወይን ይዞ እሱ እንደምንም ገባና እቃውን እግሩ ላይ አስቀመጠ። ምነካ ከኋላ እኮ አለ እኮ ኪስ አለ እኮ እዛ ታስቀምጠው እግር ላይ። ታክሲ ይዞ እንደገና ወርዶ እቃውን ሲጭናዩ አንዳንድ ጊዜ እኮ እንደዛ ነው። በጌታ ነን ያለ ነው ስቲል ጭነቱ እኛ ጋ ነው ያለው። እንቅልፍ አተን መከራችን ስ ጌታ ጣዩ በቃ ድቅቅ አረፍ ጌታ የተባረከ። ጌታ እግዚአብሔር ተንከባካቢ፣ በጸጋው እግዚአብሔር ለጋስ ነው። በጸጋውም እግዚአብሔር መቼም ጸጋ አሁን ሰዎች ዘምረውታል አሜዚንግ ግሬስ እያሉ። የእግዚአብሔር ጸጋ ምን አይነት አስደናቂ ጸጋ ነው! ኃጢአተኛን የሚያጸድቅ ጌታ ስሙ የተባረከ ይሁን። ታዲያ ጸጋው ለጋስ ነው ብለን ስንል ያድናል፣ ያውም ለዘላለም። ይወቅሳል፣ ይመልሳል፣ ይቅር ይላል፣ ይለውጣል፣ ኃይል ይሰጣል፣ ይታደጋል። ጸጋው በጸጋው ለጋስ ነው እግዚአብሔር። እገርማችሁ የእግዚአብሔር ጸጋ ይሄ ነው እና ይህ የለጋሱ ብርሃን የለጋስነቱ ብርሃን ወደ እኛ ህይወት እንዲገባ የእግዚአብሔር ቃል ነው ወደ እኛ ጋር የሚመጣው። ጌታ ይባረክ። እግዚአብሔር ምን ያህል ለጋስ እንደሆነ ምን ያህል ቸር እንደሆነ እንድናውቅ አሁን መጽሐፍ ቅዱስ የጌታችን የኢየሱስ ክርስቶስን ቸር ስጦታ አወቃችሁ ይልና እናንተ ባለጸጋ ስትሆኑ እናንተ ባለጸጋ እንድትሆኑ እሱ ባለጸጋ ሆኖ ሳለ ስለ እናንተ ድሃ ሆነ። እሱ ይውላችሁ ከሰማይ ያን ሁሉ ክብር ጥሎ የመጣው ራሱን ያዋረደው ራሱን ባዶ ያደረገው እናንተ ሊያበለጽግ ነው የሚለው እግዚአብሔር ቃል። እናንተ ጥግ የሆነ ባለጸጋ እንድትሆኑ እና በመንፈሳዊ በረከት በሰማያዊ ስፍራ በጌታችን በኢየሱስ ክርስቶስ በመንፈሳዊ በረከት ሁሉ በሉ፣ መንፈሳዊ በረከት አንድ አልቀረብሽም። በክርስቶስ ሁሉ ተባርከሻል። ስተባርክ ያለው ሁሉ አንዳንድ ሰዎች ገና ሊባረኩ ነው የሚመስላቸው። ሰላም ተባርክ ያለው፣ ደስታ ተባርክ ያለው፣ ፍቅር ተባርክ ያለው።
የዘላለም ህይወት ተባርኬያለሁ፣ መንፈሳዊ ጥበብና አምሮ ተባርኬያለሁ፣ መንፈሳዊ እይታ ተባርኬያለሁ፣ ማገልገል ተባርኬያለሁ፣ ከእግዚአብሔር ጋር መሆን ተባርኬያለሁ፣ መጸለይ ተባርኬያለሁ፣ ወደ እግዚአብሔር 24 ሰዓት በቀን ወገኖቼ መግባት ተባርኬያለሁ፣ ምንም ማልሆነው አለ ከእግዚአብሔር ጋር ሲተባርኬያለሁ ወይ በመንፈሳዊ በረከት አንድ አልቀረባችሁ። ከእግዚአብሔር ጋር ናችሁ ያላችሁት፣ ከክርስቶስ ጋር ያላችሁት፣ አሁን በሰማያዊ ስፍራ ነው ያላችሁት። እግዚአብሔር ምንም ያስቀረው ነገር የለም፣ ባርኳችኋል። መጽሐፍ ቅዱስ የሚናገረው ይሄንን ነው። እሱ ድሃ ሆኖ ነው ይሄን ያመጣው ወደኛ ጋር ይላል መጽሐፍ ቅዱስ። ራሱን አዋርዶ ነው እኛን ያከበረን። ስለዚህ ቸር ስጦታን አውቃችኋል? አዎ አውቃችኋል፣ አውቄያለሁኝ። ታዲያ የሰውነት መብራት ዓይንህ ናት። ዓይንህ ጤናማ ከሆነች ማለትም የእግዚአብሔርን ቸርነት መገለጡ ከሌለ እግዚአብሔር ለአንተ ምን ያህል ቸር መሆኑ ካልገባ አንተም ዘመንም ሁሉ ንፉግ ነው የሚሆነው። ምክንያቱም እንዳልተቀበለ ተቀበለ እንዳልተቀበለ ሆኖልህ እንዳልሆነልህ ነው የምትመላለሰው። ስለዚህም እግዚአብሔር ሊባርክህ እየፈለገ አንተ ግን ስላልገባህ ወይም በዚህ ላይ ጨለማ ስለሆነ አይኖች ስለተያዙ ወይም ስለተያዙ አይኖችሽ እግዚአብሔር እንዳይዘረጋ ያደርገዋል። ማለትም እግዚአብሔር የሚፈልገንን ነገር ሁሉ እግዚአብሔር ይፈልጋል። ጌታ ስሙ የተባረከ ይሁን። ስለዚህ በሀብት እግዚአብሔርን አክብረው። አይንህ ጤናማ ቢሆን ወይም አይንህ ለጋስ ቢሆን ወይም አይንህ በመስጠት ነገር ላይ ጌታ የተናገረው በመስጠት ነገር ላይ ስለሆነ ነው ይህ ነገር። አይንህ በመስጠት ነገር ላይ ከተከፈተ እግዚአብሔር ሰውነት ብሩህ ነው። ታውቃላችሁ፣ አሁን ይሄ ስብከት ስሰብክ ይሄ ስብከት የገባቸው ሰዎች እንዳሉ አውቃለሁ። እዚህ ጉባኤ ውስጥ ለእነኚህ ሰዎች አሁን ይሄ ስብከት ውስጣቸውን ደስታ ነው የሚሞላው፣ ምክንያቱም በዛ ውስጥ እየዋኙ ስለሆነ በእግዚአብሔር በረከት ውስጥ ስላሉ ወገኖቼ በቃ ይጨምራሉ፣ ይደሰታሉ፣ ደስ ይላቸዋል። ለአንዳንዶቻችን ግን ገና ነን ወይም ጥቂት ነው የምናውቀው። ስለዚህ እግዚአብሔር አሁን ነው አይናችን የሚከፍተው። እግዚአብሔር ይባርካችሁ። መስጠት ሲቀለን ለጋስነት አለ። ጌታ ይባረክ። ማቴዎስ 6:24 ላይ የመጨረሻው ሐሳብ ነው። ለሁለት ጌቶች መገዛት የሚቻለው ማንም የለም፣ ወይ አንዱን ይጠላል ሁለተኛውን ይወዳል፣ ወይም ወደ አንዱ ይጠጋል ሁለተኛውን ይንቃል። አያችሁ፣ ሁለት ጌቶች። እነኚህ ሁለት ጌቶች እነማን ናቸው? መጽሐፍ ቅዱስ ጌታ ኢየሱስ ነው ያለው ሁለት ጌቶች ብሎ ይናገራል። ሁለቱ ጌቶች እነማን ናቸው? ገንዘብና ጌታ፣ ገንዘብና እግዚአብሔር። አይገርማችሁም? ገንዘብ ከእግዚአብሔር እኩል ነኝ ይላል፣ እመለካለሁ ይላል። እና አትችሉም አለ ጌታ፣ ለሁለት ጌታ አትገዙ። በግድ አትችሉም፣ በጭራሽ አትችሉም። ወይ ኢየሱስ ጌታ ነው ወይም የዚህ ዓለም ነገራችሁ ጌታ ነው። የምትወዱኝ ወይ እኔን ነው ወይም ሀብታችሁ ነው። ወገኖቼ ጣዖት ለእናንተ ምናችሁ? እግዚአብሔር ያፋታል። አሜን አሜን፣ ያፋታል። አያችሁ፣ የማምለክ አቅማችን ይያዛል ብላችሁ ብትጠይቁ ምክንያቱ ምን እንደው ታውቃላችሁ? መዘመር አቅቶን አይደለም፣ ነገር ግን ልባችን ተይዞ ነው። ልባችን ከተያዘ፣ በገንዘብ ፍቅር ከተያዘ፣ በንብረት ነገር ከተያዘ እግዚአብሔርን ለማምለክ አቅም የለም። ምክንያቱም ውስጣችን ብርሃን የለም፣ ውስጣችን ያለው ጨለማ ነው። እና ለእግዚአብሔር ልንሰጠው የሚገባንን አክብሮት ፍቅር እወድሃለሁ ጌታ ሆይ። አንዳንድ ጊዜ እኮ ስራ እኮ ነው የሚመስለን እኮ እግዚአብሔርን ማምለክ ልክ ፕሮግራም እንጀምራለን። ፕሮግራም ወገኖቼ፣ ፕሮግራም አይደለም ይሄ፣ ከእግዚአብሔር ጋር ንክኪ ነው፣ አምልኮ ነው፣ ወርሺፕ ነው። ከእግዚአብሔር ጋር ጓጉተን ቋምጠን የምንመጣው ነው። እግዚአብሔር ሊባርከን፣ አባት ልጁን እንደሚባርክ ሊባርከን፣ እሱ እግዚአብሔር ሰፍ ብሎ ሊባርከን መንፈስ ዝግጁ ሆኖ እያለ እኛ ደግሞ በመካከል ያስቀመጥነውን ቤሪየር አፍርሰን እግዚአብሔርን አመልከዋለሁኝ ለእኔ ገንዘብ ሰጥቶኛል አሁንም ይጨምር፣ ነገር ግን በሰጠኝ አመልከዋለሁ እያልኩ እግዚአብሔርን እያመለኩ ወገኖች ወደ በለጠ ክብር መሄድ አለብን። ቸርች ነፃ መሆን አለባት። እግዚአብሔር ይፍታል። ለሁለት ጌቶች መገዛት የሚቻለው ማንም የለም፣ ወይ አንዱን ይጠላል ሁለተኛውን ይወዳል፣ ወይም ወደ አንዱ ይጠጋል ሁለተኛውን ይንቃል። ወገኖቼ ገንዘብን አክብረን ጌታን ማክበር አትችሉም። ዓለማውያን የሚሉት አለ፣ ገንዘብ ካለ በሰማይ መንገድ አለ፣ ወይም በገንዘብ ሄቨን እገባለሁ የሚሉ ሰዎች አለ። ገንዘብ ካለ ሄቨን አረገዋለሁ። ወገኖች ገንዘብ አያገባህም፣ እዛ ቦታ ላይ በፍጹም አያገባህም። ኢየሱስ ብቻ ነው። ሁለተኛውን ንቀኸው ነው። በገንዘቡ ትሰራበታለህ እንጂ ገንዘቡ አይሰራብህም። እና የግሪኩ ቃል አጋፖ ነው የሚለው። እና አጋፖ ማለት የገንዘብ ፍቅር፣ እዚህ ላይ ሲናገር ሳክሪፋይስ ያለበት ፍቅር። ሰው ገንዘብ ከወደደ ለገንዘብ ዋጋ ይከፍላል፣ በቃ ዋጋ ይከፍላል። አሁን በዓለም ብትመለከቱ ገለው ነው የሚወስዱት ገንዘብ አለ ከተባለ። ዛሬ ከኢትዮጵያ እህቴ ደውላ ነበር እና በቃ ሌብነቱ በጣም የተራቀቀ ነው። ወይ ይደግማሉ፣ ይመትታሉ፣ አይታወቅ። ሰው ፈዞ ከኪሱ ከእጁም ላይ ይዘው ይሄዳሉ። እንደ ድሮ ይሄ ቦጭቆ እንደሚሄድ አይደለም፣ ሲወሰድበትም አያውቅም። ብዙ ነገር እንደዛ ነው የሚሆነው። ላይ ቆጠረችልኝ እንትና ሴልፎን እንትና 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 ከኪሱ እንትና እንደዚህ ያልጠራችልኝ ሰው የለም። ሰው
ወሰለ እኔ በቃ ጸልዬ ነው መጣው አለች እና ሰው ቸግሮታል ምን ይደረግ አለች እና ሰው ገንዘብን ሲወድ ዋጋ ከፍሉ ጌታን ስንወድም ዋጋ ከፍለን አጋፖ የሚለው ቃል እግዚአብሔር እኛን የወደደበት ፍቅር አጋፔ ነው ሳክሪፊሻል የሆነ ፍቅር ነው እንካ በእንካ ያልሆነ ግን የሚገርማችሁ ነገር ነው እዚህ ላይ ለገንዘብና ለክርስቶስ ልትገዙ አትችሉም የሚለው ቃል ገንዘብን አጋፖ ያረጋችሁ ጌታን አጋፖ ማረጋችሁ ለገንዘብ ሳክሪፋይስ ያረጋችሁ ለኢየሱስ መሰዋት አትችሉም ሁለት ጌታ ሊኖራችሁ አይችልም አንዱን ንቃችሁ አንዱን ወዳችሁ ነው ብሎ ይናገራል ለእግዚአብሔርና ለገንዘብ ምርጫ አላችሁ ማለት ነው ጌታ ይመስገን ምርጫችሁ ግን ጌታ ኢየሱስ ክርስቶስ ነው አሜን አሜን አንድ ጊዜ አንድ ባለ ጸጋ ወደ ጌታ ኢየሱስ መጣ ወደ ጌታ ኢየሱስ መጣና በቃ ቸር መምህሮ ያለ የዘላለም ህይወት እንደወርስ ምንድነው ማድረግ ያለብኝ አለ ምን ብሰራ ነው የምወርሰው ስለ ስራ ነው ጌታ ስለ ስራ ስለጠየቀው ስራ ነው የሰጠው እና የሙሴን ህግ ሰጠው ይሄን አድርግ ይሄን አድርግ ይሄን አድርግ ይሄን አድርግ ሰውየው ደግሞ ተዝናንቶ ከልጅነት ጀምሮ ቸርች ውስጥ ያደገ ይመስለኛል ወይ መቅደስ ውስጥ ይሄንማ ከልጅነት ጀምሮ ነው ያደረኩት አለ ሳያደርግ ለክርስቶስ አድርጌያለሁ አይ እና በጣም ተመክቶ ነው ያለው ይሄን ከልጅነት ጀምሮ አድርጌያለሁ አለ ታዲያ ፍጹም ልትሆን ትፈልጋለህ አለ እና ወደደው የሚለው ቃሉ በጣም ወደዋለሁ ወደደው እንደው በቃ እና ፍጹም ልትሆን ከፈለክ ደግሞ ያለህን ሽጥና ለደውይ ሰጥተህ ተከተለኝ አሁን ጌታ ጸረ ንብረት ነው አይደል መስላችሁ ጌታ ኮሙኒስት አይደለም ጸረ ንብረት አይደለም ጌታ ግን የገንዘብ ፍቅር ልብ ውስጥ እንዳለ ስላወቀ ነው ነካበት ቁስሉ እና ገንዘብ የሚወድ ሰው ነው ገብቷል ሁሉ ነገር እየፈጸመ ነው የሚመስለው ነገር ግን የገንዘብ ፍቅር ውስጥ አለ ያንን ነገር ነካበት ይሄ ገንዘብ ቢወሰድ ታመልከኛለህ ወይ ነገሩ ስለዚህ ፊቱ በቃ ጠቆረ ይላል ከዛን ሰዓት ጀምሮ በቃ ጀርባውን ሰጥቶ ይሄ ይላል እግዚአብሔር ቃል መቼም ወደደው ስለሚል ጌታ እንደማይተው ገምታለሁ ጌታ አንድ ቀን ደግሞ ይሄን ሁሉ ጥሎ ይከተላል ያምናለሁ ጌታ ከወደደ ወደደ ነው ግን የሚገርማችሁ ነገር ነው ግን ምን አለ ጌታ ኢየሱስ ክርስቶስ በተለይ እዚህ ላይ የተናገረውን ቃል ብትመለከቱ ባለ ጸጋ ወደ መንግስተ ሰማያት መግባት ጭንቅ ነው አለ ወይም በሌላ አነጋገር ባለ ጸጋ የሚለው ቃል ሀብታም ወደ ጌታ መንግስት አይገባም እያለ አይደለም ተጠንቀቁ ቃል ስትተረጉሙ አንድ ጊዜ ተውት እዛ ውስጥ አልገባም እና ባለ ጸጋ የሚለው ቃል ገንዘብ ወዳድ ወደ እግዚአብሔር መንግስት ከሚገባ ግመል በመርፌ ቀዳዳ ብትሾልክ ይቀላል አለ ስለዚህ ሰው ገንዘብ እያመለከ በፍጹም ወደ እግዚአብሔር መንግስት አይገባም በቃ እና ይሄ ነው በጣም ጭንቅ ነው አሁን ደቀ መዛሙርቶች ይሄን ከሰሙ በኋላ እንደ ጌታው እንግዲያውስ እንደዚህ ከሆነ ማን ነው የሚድናል ማን ሊድን ይችላል እንዴ በቃ ሰው እኮ ብዙ ሰው እኮ ገንዘብ ይወዳል ነገር ነው የሚመስለው ለሰው ባይቻል ለእግዚአብሔር ይቻላል ወገኖች አሁን ገንዘብን ለእግዚአብሔር ክብር ማዋል መገለጥ ነው የሰውነት መብራት አይናችን ሲበራ ነው እግዚአብሔር መገለጡን ካልሰጠን እና ካልገባን ገንዘብን ከገንዘብ መፋታት ቀላል አርስት አይደለም ለዚህ ነው ብዙ ጊዜ ይሄ ነገር ብር ሲሰበክ ቤተክርስቲያን ውስጥ ወገኖቼ ብዙ አይነት ሪአክሽን የምትመለከቱ በሰዎች ላይ ይሄ ቸርች ብቻ ነው የተባረከ ነው ሁሉም በደስታ ነው የሚሰማኝ የሚገርም ነገር ነው ግን አንዳንድ ቦታ ላይ ሰባኪዎች ይሄን የማይሰብኩበት ምክንያት ለምን ታቃላችሁ ከሰው ጋር አላለመጣለት በቃ ሰው በዚህ ርዕስ ላይ በጣም ሆስታይል ነው በቃ ለምን ይሄ ነገር ይነገር ሌላ ስብከት የለውም እና ባይገርማችሁ የሚቀጥለው ሳምንትም ይሄን ሳልሰብክ አልቀርም በጣም የሚገርማችሁ ነገር ይሄንን እንድናገር እንደው ነቢያት በነቢያት ድምጽ አለ መልእክት ይመጣልኝ ግን አይውስ ቻሌንጅ በመጸልይበት ጊዜ ሰብከት አቃለው ይሄን አለ መንፈስ ቅዱስ ነክተዋል ይሄን አርስት እስካሁን ድረስ 25 አመት ፓስተር ሆኜ እኔ አንድም ቀን በገንዘብ ርስ ጉባኤ ሰብክ ያላቀም እንደውም ማረሳው አንድ ቦታ ላይ ማስተንቀቂያም ደርሶኛል በዚህ ርስ እንዳሰብክ የሚል እና ይሄን ነገር መስበክ አስፈለገ ሌላ እንግዳ መጥቶ እንደነገር ያለበት አንተ አይደለህ ምክንያቱም ይሄ ነገር ካንተ ጋር የተያያዘ ነገር ስለሆነ አፍን ዝጋ ዝም በል አረ ጠላቴ ዝም በል ለዘላለም ዝም ይበል እሱ ይሰብከዋል እና ጌታ ይሄን ነገር ወደ ልቤ ሲያመጣ ሰብከት አቃለው ይሄን ነገር ነክተዋለሁ ይሄን አርስት ታቃላችሁ አሁን ይሄንን ባለመናገር ህዝብን ጎርተናል እግዚአብሔር ይቅር ይበለን ይብታችኋል ይሄ ትልቅ ኃጢያት ነው ለእግዚአብሔር ህዝብ የሚገባውን ነገር አለመናገር እውነትን አለመናገር ትላንትና በነበረን ምሽት ጸሎት ላይ ጉባኤውን ጠይቄያለሁ ለምንድን ነው ገንዘብ የማይሰበከው ጉባኤ ላይ እና የሁላችንም መልስ ነው እንጃ እኔም እኮ ለራሴ እኮ ነው የምጠይቀው እኮ ጌታ ስለጠየቀኝ ነው ለምንድን ነው ገንዘብን የማንነካው ለምንድን ነው ገንዘብ እርሶ እየተባለ የሚታለፈው ለምንድን ነው የማይሰበከው ይሄ ገንዘብ
ጌታ ነኝ ብሎ ለምን ጉባኤዎች ምን ዳርጎ ይይዘው? አረ ኢየሱስ ጌታ አሜን የተባረከ ይሁን። ስለዚህ ለሰው ማይቻል እግዚአብሔር ይቻላል። አሁን በገንዘብ ላይ ንጉስ መሆን በራሳችን አንችልም። ሰው ደካማ ስለሆነ አንችልም። ብር እንወዳለን። ብር ጥቅም ቀስብየ ነው ማለት ግን በእግዚአብሔር ጸጋ ይቻላል። ላለመስጠት ምክንያት አለን። ምንድነው ምክንያታችን ብላችሁ ብትጠይቁ ኑሮ ተወደደ። አልፎ አልፎ እኮ ሰጣለሁ እኔ አልፎ አልፎ ሰጣለሁ። ወይም ደግሞ ሌላ ቦታ ላለ ሚኒስትሪ ይረዳው ነው ያለው። ሌላ ቦታ ላይ አንኖይት ሊሆነ ሰው እዛ ጋር እንደዛ ሰፈር አንተ ማክዶናልድ በልተ በርገር ኪንግ ነው የምትከፍለው። ገብታችኋል? እዚህ ቆመ ያመለክ እግዚአብሔርን ያመለክ በመታመልክበት ቦታ መስዋዕትን ማቅረብ ሲገባ ግማሽ መስዋዕት በሌለህበት ቦታ ሌላ ቦታ ትልካለ። ግን የሚገርማችሁ ምክንያቱ ጥሩ ምክንያት አይመስለው። እግዚአብሔር ግን ያየዋል ይሄን ግብዝነት። ሰውን እናልፋለን፣ እግዚአብሔርን እናልፋለን። እግዚአብሔር ያቃታልባችሁ ምን አይነት ስስት እንደሆነች እና ለቤኒሂን ነው የምሰጠው። ብዙ ጊዜ ላይ የምሰጠው ወደዛ ስለሆነ ውሸት ነው። እና ለታቀደለት ዓላማ እግዚአብሔር ላላችሁ ቦታ ቆማችሁ በመታመልኩበት ቦታ እግዚአብሔር ሆይ እወድሃለሁ አመልካለሁ በምትሉ ቦታ ላይ ገንዘባችሁ እዛ ቦታ ላይ ነው መሆን ያለበት። በትክክል እግዚአብሔርን ታመልኩበታላችሁ። ጌታ ይመስገን። እግዚአብሔር ልባችሁን ስለሚያይ የማዓዛ ሽታ ነው፣ የተወደደ መስዋዕት ነው። እግዚአብሔር አምላክ ያሸተዋል፣ እግዚአብሔር አምላክ ይቀበለዋል። እና መስዋዕታችሁ አይጓደል፣ በሱ ፊት አድርጉት። ጌታ ይመስገን። ጌታ እናመሰግናለን። አንድ ጊዜ ምን ሆነ መሰላችሁ? አንድ ገበሬ ሚስቱ ጋር መጣ። ደስ ብሎት መጣና ደስ ብሎኛል አላት። ምን ነው አለችው። ላሜ ወለደች። የከብት ርቢ ጀምሮ ነው ከእርሻም ወደ ከብት ርቢ ገብቶ ላማችን ወለደች። እናስ መንታ ነው የወለደችው። ነጭና ቀይ ወለደች። እሷም ደስ አላት። ወሽ አለች። እና ለእግዚአብሔር እንሰጣለን አንዷን አለ። እሷ እኮ አይደለም ያለችው፣ እሱ አንዷ ለእግዚአብሔር ነው፣ አንደኛዋ ደግሞ ለእኛ ትሆናለች። እና የትኛዋ ነች ለእግዚአብሔር ብላ ጠየቀችው። እሱ አይ ሲያድጉ ቀስ ብለን እንወስናለን፣ ካደጉ በኋላ እንመግባቸው፣ ካደጉ በኋላ አንዱ ለእግዚአብሔር ነው አንዱ ለእኛ ነው ብሎ እንትን አለ። ከወራቶች በኋላ እያደጉ ሄደው ነበረ። አንድ ቀን መጣ ቤቱ እያዘነ እና ጥሩ ወሬ የለኝም አላት። ምን ነው ሲላት፣ የእግዚአብሔር የሆነችዋ ላም ሞተች። ለእግዚአብሔር የሆነችዋ ላም ሞተች። የትኛዋ ነች የእግዚአብሔር የሆነችው? ያቺ ነጯ ያልኩሽ ነጯ። እንዴ አልወሰንኩም ብለህ የለ እንዴ አንተ? ኖ በልቤ ወስኜ ነበረ። ስለዚህ እሷ ታመመችና ሞተች። ወገኖቼ እኛም አንዳንድ ጊዜ የሚሞትብን ነገር አለ። ለእግዚአብሔር የሆነ ይሞትብናል። ገብቷቸዋል? ለእግዚአብሔር ያዘጋጀነው ነገር ሞተች እንላለን፣ ባዶ እጃችንን ለመምጣት በጌታ ፊት። ወገኖቼ ምክንያቱ ምክንያት ነው። ስለሌለ ኑሮ ስለተወደደ ሌላ ቦታ ስለምሰጥ አንዳንዴ ሁልጊዜ እናመልካለን። ጌታ ያብዛልን አሁንም ይጨምርልን እንጂ እግዚአብሔር ማምለካችን ጌታ ስሙ ይባረክ። ይቀጥላል ይቀጥላል። የጌታ የሆነው አይሞትብንም። እግዚአብሔር የተባረከ ይሁን። የእግዚአብሔር የሆነውን ለእግዚአብሔር የቄሳርን ለቄሳር እየሰጠን ስለዚህ በቃ መልእክቴን ልጨርስ። ዓለምና በዓለም ያለውን አትውደዱ ልጆች ሆይ፣ የእግዚአብሔር ልጆች ተወዳጆች ሆይ አትውደዱ ዓለምን። በዓለም ያለው ሁሉ አንዱ የገንዘብ ምኞት ነው። የሥጋ ምኞትም አለ፣ የአይን አምሮትም አለ። ማንም ዓለምን ቢወድ የእግዚአብሔር ፍቅር በሱ ውስጥ የለም። ዓለምና ምኞት ያልፋሉ። የእግዚአብሔርን ሐሳብ የሚያገለግል እሱ ለዘላለም ይኖራል። ስለዚህ ዓለም ወዳድ አትሁን። ገንዘብ ወዳድ ዓለም ወዳድ ነው። ጌታ ከዚህ ሁሉ ይፈውሳችሁ ይፈውሰኝ። እንጸልያለን። ጌታ ሆይ እናመሰግንሃለን። ክብር ላንተ ይሁን፣ ክብር ላንተ ይሁን፣ ክብር ላንተ ይሁን።